ንፋስ ብዙ ነው በዘመናችን ሚወስድ ህይወታችን ይወስድ አገልግሎታችን ይወስድ ነገራችን ይወስድ ብዙ ነው ማ አይ የተኛው አይነሶ ነው ማይነቃነቀው ቆይ ልነግርህ የማይነቃነቀው ሰው ልነግርህ የሚቃወም ሰው አይደለም ጧት ጧት ተነስቶ በኢየሱስ ስም እንትና መናስ በየናናናና ቆይ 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 አሳያለሁ ማቴዎስ 7 24 ይች አንድ አማኝ አለ የማይናወጥ ወርጮ ብላች በዘመን ብሉ በክፉ ዘመን እንዲያውን የማይናወጥ የማይሸነፍ አማኝ አለ የተኛው ነው እና ያዋልን እዩት ካም አንብቦ ማቴዎስ 7 24 ዛሬ ምሽት የሆነ ነገር ይሆናል ዛሬ ምሽት የሆነ ነገር ይሆናል ዛሬ ምሽት የሆነ ነገር ይሆናል ዛሬ ምሽት የሆነ ነገር ሊሆን ነው ኢየስ እንግዲህ ይህን ቃል ሰምቶ በተግባር የሚያውል ቤቱን ባለት ላይ የሰራን ብለህ ሰው ይመስል ባለት ላይ ቆይ አንድ አማኝ አለ በሉጫ ብላችሁ ቃል ይሰማና በቸርች ብቻ አይደለም በሉት ያደርገዋል ተናገር ከተባለ ይናገራል ዛሬ ዘር የተዘራ ነው በሉጫ ብላችሁ ቃል ይሰው እንዴ ምን ይሆናል ምን አጋጥመዋል ቀጥል ዶፍ ወረደ ጎርፍም ጎረፈ ንፋስም ነፈሰ እዩት ጎርፍ በሉ ጎርፍ እስኪ በሉ ጨብላች የበሽታ ጎርፍ ተጻራሪ ጎርፍ የድህነት ጎርፍ እድል ሚያሳጣ ጎርፍ ሚቀኛ የሆነ ጎርፍ አገልግሎት ሚመታ ጎርፍ በሽታ ሚያመጣ ጎርፍ ለሊትህን ህልምን ሚያበላሽ ጎርፍ ተስፋ ሚያስቆርጥ ጎርፍ የሥራ ደጅ ሚከለክል ጎርፍ ከሲኦል በሉ የተለያየ ስም ያላቸው ጎርፎች ይነሳሉ ለአማኝ ተብለው ይህ አማኝ ግን ምን ይሆናል ይት ያንን ቤት መተው በአለት መሰረትም ላይ ስለተመሰረተ አልወደቀም ዋይ ሁሉ ጊዜ እንላችሁ እኔ በዘመኔ ይሁ እነት ከገባይ ጊዜ ጀምሮ ሊመጣማችል ሰው ነኝ እኔ ማለት በዘመኔ እድሜ ጠግቤ ራሜን ነው ወይ አርጄ አገልግሎቴ ሰፍቶ አገልግሎቴን አስረክቤ በሰላም ማር እንዲያው ሞትባትና ወደ ላይ መሄድባት ቀንን ሰዓቱን ምን አውቀ ነው ይሄ ከዛና ብቻ ቆርስ በልቼ ቻው ብየው ነው ሰማ ድንገት ያገኘ ይችላል ምን ፕሌን ይጄ ነው ምን ግን በሙሉ ፕሌን ቢሄድ እኔ ሊሄድ አልችልም በሆነ ቦታ ተሰውሬ በሆነ ቦታ አገኛለሁ ለምን መሰላችሁ አሁንም እየተናገርኩት ያለ ቃል የተጻፈ ነው እዚ ጉባኤ ሆኜ እየተናገርኩት ያለው የተጻፈ ነው በህይወታችሁ ለዚህ ነው ሁሉ ጊዜ የምናገረው ናቱ ላይ እቤታችሁ ትሄዱ ተጽፎ ያቆያል አታዩትም እንጂ እየጻፍኩ ነኝ ቤታችሁ ላይ ስለናንተ ሁሉ ጊዜ ሲናገር ልጆቻችሁ ላይ እየጻፍኩ ነኝ ያለው ህይወታችሁ ላይ እየጻፍኩ ነኝ ያለው መናገር ማለት መጻፍ መሆን ይገባኛል እኔ በላያችሁ ላይ ጽፋለሁ በኑራችሁ ላይ ጽፋለሁ በአገልግሎታችሁ ላይ ይጽፋለሁ በመንገዳችሁ ላይ ጽፋለሁ ፕሮግራም አይደለም የተከፈላችሁት ማህተም ይዛችሁ የወጣችሁ ናችሁ በምን አንደበት የምገልጸው የሱም በቆነት